አንተ ጋር ሲመጣ የሚልጨነቅበት የኪንታሮት በሽታ ታማሚ ነበር ጀሚገርመው ውሃ ይዞ መጣ ዘይት አድርገ ሰጠው ጠጣ ሄዶ ቼክስ ያደርክ ኪንታሮቱ የለም ኢየሱስ ክርስቶስ ጌታ ነው እቺ ሴት ጎፋ በነበረን ጎፋ በነበረን ጊዜ ነው ትምብት ያመጣላት እግዚአብሔር ሰው እንዲ ብሎ ጸለየላት ታሪክሽ ይቀየራል ነገርሽ ይቀየራል ልጅ ትፈልግ ነበር እንደዚህ አልካት መንታ ተወልጃለሽ አልካት መንታ ከወለድሽ በኋላ ያንቺ ታሪክ ይቀየራል አልካት ይሄው መንታ ወልዳ ይዛ መጣለሽ ቆማቹ ጌታን በልልታ ክብር እስቲ ቆይ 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 ናና ሲያንዴ ልጅ በስተውባት አንተ አግዛት ሷን ወንድ ነው ታው ከሰው ተታውላችሁ አትታውቀም እስኪ ኤን ልጅ ያዝ እ ናንተ ዝቁም ቱግ ይላችሁ እሷ መንታ ወልዳለች እሷ ልጅ ይላት መንታ ወልዳለች አንተ ምን ትፈልጋለህ ልጅ ፈልጋለህ ምን አልከኝ ክብር ለጌታ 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 እሷኮ አንድ ልጅ አጣች እንጂ መንታ አላጣች የፈለገችው አንድ ልጅ ነው ጌታ ግን መንታ ወንድ ልጅ አሜን እጃችሁ ከፋርጉልኝ አንድ አጣችሁ ሁለት አገኛላችሁ አሜን ሁለት ያጣችሁ አምስት አገኛላችሁ አሜን እግዚአብሔር በነገር ሁሉ ይባርካችኋል አሜን ዛሬ እንጂ ነገ ደሃ አትሆኑ አሜን ከዚህ በኋላ በጸጋም ሀብታም በፋይናንስ ሀብታም አሜን በጤንነት ሀብታም አሜን በማሕፀን ፍሬ ሀብታም አሜን ሰው አንተን ብሳደብ ራሱ ከዚህ በኋላ እንዲህ ብሎ ይሳደባል አንተ ሀብታም የሀብታም ዘር ትባላለህ አሜን ኢየሱስ ጌታ ነው አሜን በይት የተቀበሉናቸው አሁን ደግሞ ጌታችን በፋይናንስ በኖሮ የራሴ ምንት ቤት ይሰጥሽ አሜን ይሳካልሽ አሜን በኢየሱስ ስም አሜን በ2012 ዓመተ ምህረት ላይ አዳማ በነበረ ኮንፈረንስ አዳማ አንተስ ታገለግል ከአሰላ መጥቼ የተካፈየ ነበር በተካፈልኩኝ ጊዜ ትንቢት አመጣህልኝ የቤተሰቦቼን ስም ጠርተ አዋይ ተገለበጠ ጥያቄው ተመልሷል ካልከኝ በኋላ ምንም በማላስበው ሁኔታ እንደዚህ አልከኝ ታገቢያለሽ ትወልጃለሽ እግዚአብሔር ታሪክሽን ይቀይራል አልከኝ አገባው ይሄው ወልጄ ታሪኬ ተቀይሮ መጥቻለሁ ያለች ነው ጌታን አመስግኖላት በሚሰራበት መስሪያ ቤት ውስጥ የተነሳ ማዕበል ነበር ከዛ ማዕበል የተነሳ ተከስሼ ከስራ ተቀንሼ በውርደት ላይ ያለው ክስ አዋጅ ይዤ አንተ ጋር መጣሁ አንተ እንደዚህ አልክ የክሱን ደብዳቤ ከእጄ ተቀበልክና ታሸንፊያለሽ ትልቅ ቦታ ትቀመጫለሽ አልከኝ አንተ እንደተናገርከው ክሱን አሸንፌ ዋናቸው አለቃቸው እግዚአብሔር አደረገኝ አረ ጌታን አመስግኖላት እንኳን ልትወርድ ይቅርና ዋና የከሳሶቿም ዋና ሆናለች እሰይ ይሄ ነው ያገለገል የሷን ከነቀኑ ከነሳቱ አስተውሳለሁ መርካቶ ላይ ያበደ ልጅ ያለሽ ብለ መታስተውስ ከሆነ አገልግላታል እና 22 ጉባኤ በነበረን ሰዓት እና ወደዚህ ከገስታውስ ወደዚህ ወደዛ መጥቶ ነው ጸለየክላቸው የሚገርመው እንደዚህ ሆነ ይሄ ልጅዋ አይምሮን ስቷል ኦሬዲ አብዷል ከተማውስ ዝም ብሎ መርካቶ ላይ ይሽከረከራል በሰው ሁሉ የማይወደድ በጣም የተገፋ ተራ ሆኖ የሚኖር ሰው የነበረ ልጅ ነው አንተ እንደዚህ አልክ እግዚአብሔር አምላክ ወደ ልቡ ሲመልሰው አያለው አይምሮም ሲፈወስ አያለው ስራ ይሰራል እንደገና ሰው ሆኖ ታየዋለሽ አልካት አሁን እንደዚህ አለችኝ የልጅ አይምሮ ተፈውሷል ስራም ጀምሯል እብደቱ ከሱ ሄዷል ነፃ ወጥቷል ያለች ነው አመስግኑ ጌታን በልልታ በጭብጨባ
سودان أجر هدا عندي سوي متاق أهت لأن سبت أم بيت سبنات كذا نزيع لج أفتى ودهايا أمت أفاج موت هالليش تبلو تصفات أورتو أزل لي نبرو يمي قرموجن يزاري وربال مولا جيزي أستنو أنتن دزيالك جت أفا نجر الله تسويش إندي ملص متفلقو إجان سوالك إجان الساو بقربو لأن أنت إمت الله لك هيا أمت موت يتبالي تشولج إسكهوس أنا بيدرس يترام مرش متاج የሥራ ሽግግር የሥራ ለውጥ ይሆናል አልከኝ የነበርኩበት ቦታ የሚመች አልነበረም ከዛ ቦታ እግዚአብሔር በሥራ ዙር ያንተ አምላክ ጮህቴን ሰምቶ አምጥቶኛል አለች ያ ብቻ አይደለም ለ40 45 አመት በላይ ጋብቻ ይላል ከ45 በላይ አላገባችም ጋብቻ ይመጣል እንብት ላለች ቀለበት ሲታሰር ይፈታል ከዛ ገስታውስ ግብልን አሉኝ እስራኤል ጋር ግብልን በቴሌቪዥን እና ያለን አሉኝ አስመራ ናቸው ከዛ እኔ አይ ሃይማኖት ቀይር ይለኛል አልኳቸው ከዛ ይበልሽ አይልሽም ይበልሽ ይጅልን አሉኝ ልጆቹ ከዛ ሁለቱ ወትድርና ቦታ ላይ እዚ ትግራይ ላይ እሳት ውስጥ ሁሉም ሲያልክ ከብስል ጥሪ አውጣልኝ አምላኬ የእስራኤል አምላክ ብዬ እነሱ አሁን አግራቸውን ገብ ከዛ ከእሳት ብቻቸውን ወጥተው ከጦርነት እሷ እኔ ደግሞ ወደ ሮሚያ ላይ ነበርኩና አዲስ አበባ መግባት ፈልጋለሁ ግን ዙር ብሞላም አልገባ የእስራኤል አምላክ ገስታውስ ገብቼን እባክህን አምላኬ የእስራኤል አምላክ እኔ መጸለይ አልችልም መጾም አልችልም የእግዚአብሔር ልጅ እባክህን ባንተ ጸሎት ባንተ ጾም ሊሳካልኝ ይችላል ብዬ መጥቻለሁ ብዬ ጸለይኩ ቀጥታ ድንገት በአምስት አመት ኦንላይን በወጣ ዘውር አዲስ አበባ ገባ ጉሩም እስቲ ሐሳባን ተናገርስ እሱ እንደዚህ ያለች ነው ከነበርኩበት ከነበርኩበት ምድር የሥራ ዝውውር ፈልግ ነበር ለረጅም ጊዜ አልቻልኩ አንተ ጸለይክልኝ ገስታውስ ገብቼ ሮሚያ ምድር ላይ ነበር መስራው አሁን ወደ አዲስ አበባ ገብቻለሁ ይሄንን የመጀመሪያ ነው ምስክርነቷ ሁለተኛ ደግሞ እንደዚህ ያለች ወደ 45 አመት የሚያክል ወደ 45 አመት የሚያክል ትዳር እንድታገባ ምን ፈልጋት እቴ አላገባም ብላ አስቸግራ ነበር አንተ ጋር መጣው አሁን ታገባለች አልከኝ ነገ ሰርጓ ነው ማለት ነው አጸልይልኝ ብሎ ይነበረ ለልጁ ተሳክቷል ወይ አልከኝ እሷ ደሞ በቃ እሺ ተሳክቶልሻል ብሎልሻል እዚ ጋር ውሃንና ዘይትን ካስመራ የመጡ ሰዎች ማላቃቸው ስልክ ቁጥር ሰጥቼ ስጡልኝ ብያልኳቸው አሁን አንድ አመት ተኩል ምናምን ቢሆን ነው ዛሬ ቅልጥ ያለ ሰርግ ነው የሷ ማለት ልጅ አብዶ ነበር አልሽ አብዶ አሁንም ጠፍቶ ነበር እኮ ተፈወሰ አሁን ስጣች ገለ ታስሮ ነበር ከዛ ከታሰረበት ልጅም ታስሮብኛል ስልህ ቢንያም ነው አልከኝ ገስታውስ አዎ አልኩ ይፈታል ድንገት 24 ሰዓት ሳይሞላ ድንገት ተፈታ የሚል ሰሚያለሽ አልከኝ ብዙ ሽብር ነው አቅርቦ የተባለ ስልህ ከዛ ከገስታውስ ወጥቼ ጧት ወደ ቤቴ ሲሄድ ሰንዳፋ ማን ነው ሱሉልታ ሳልደርስ ወደ ፍቼ ነው የሚሄደው ደውሎ እናቴ ተፈታው ቃልም ጌታን በልልታ በጨብጨባ አመስግኖላት ሃሌሉያ አሜን 24 ሰዓት ሳይሞላ ይፈታል አልከኝ ገና ቤት የመንገለ ያለው ተደወለ ተፈታ ተብሎ ማን ነው እጄ የሚያወዛውዝ